ሰላም የራፋት ወይም ምዕላድ ቤተሰቦች እንዴት ናችሁ ሰሞኑን እንግዲህ በተከታታይ ስለ ዛር መንፈስ ምንነት የተወሰነ ሀሳቦችን ስን ለዋወቅ ነበረ የዛር መንፈስ ምንድነው አነሳሳቸው ታሪካዊ መጣቃቸው ምንድነው የሰው ልጅ ለምንድነው የሚያጠቁት የሰው ልጅ ሲያጠቁ በሰው ልጆች ላይ የሚደርሱት በሽታዎች ወይንም ውጤቶች ምንድን ናቸው የሚለውን ለመመልከት ሞክረናል ከዛ ባለፈ ፍላጎታቸው ምንድን ነው የሰው ልጅ ማጥቃት የሚፈልጉበት መሰረታዊ የሆነ ምክንያት ምንድን ነው የሚለውንም እንዲሁ በተወሰነ መንገድ ለመመልከት ሞክረናል በተለይም እንግዲህ ዛሮች የሰው ልጅ ሲያጠቁ የሰው ልጅ አእምሮ የሰው ልጅ መንፈስ የሰው ልጅ አካል ሲያጠቁ የሚገጥሙንም በሽታዎች በተወሰነ መልኩ አንስተናል ዛሬ የምናነሳው ሀሳብ ደግሞ እንግዲህ መፍትሄውን ነው ወይም ደግሞ መድሃኒቱ ማለት ነው ወደ ከመግባታችን በፊት እንግዲህ እስካሁን ያነሳናቸው ሀሳቦች አብዛኛዎቹ ራሳቸው እነዚህ ዛር የሚባሉት መናፈስት የሰው ልጅ ያጠቃሉ ብለን አንስተናል የሰው ልጆች ደግሞ እንዲሁ በክፋት ተነሳስተው የሰው ልጆች ልጆች ላይ በክፋት ተነሳስተው ራሳቸውን ለዛር በማስከበር ራሳቸውን ለዛር በመሰዋት ለዛር ግብር በመገበር እነዚህ የዛር መናፍስት ሰዎችን እንዲያጠቁላቸው የሚማጸኑበት የሚማልዱበት ራሳቸውን የሚገብሩበት አካሄድም አለ ብዙ ጊዜ መተት የምንለው ማለት ነው እንግዲህ ይህንን አጋንንትን በመሳብ ክፉ መናፍስትን በመሳብ ህይወታቸውን ላልተገባ ነገር የሚያውሉ ሰዎች አሉ ላልተገባ ነገር የሚያውሉ ሰዎች አሉ እነዚህ ሰዎች የዛር መናፈስትን በመሳብ ሰዎችን ያጠቃሉ ሰዎች ሰዎችን እንዲያጠቁ መሀል ላይ ሆነው የድለላም ስራ ይሰራሉ እነዚህ ሰዎች በምድርም በሰማይም እንግዲህ ቅጣት እንደሚጠብቃቸው የተለያዩ ቅዱሳት መጽሀፍት ያስተምሩናል። እሱ እንዳለ ሆኖ ግን እንግዲህ ያው የክፋት ሰዎች አሉና ና በብዙ መልኩ የሚፈትኑት ሰዎች አሉ የብዙዎቻችሁ ህይወት በዚህ የተነሳ ፈተና የገጠማችሁ ሰዎች ልትኖሩ እንደምችሉ አስባለኝ የእጀሰብ የሚባል ነገር በህይወታችሁ በትምህርታችሁ በስራችሁ በትዳራችሁ በፍቅር ህይወታችሁ ደስተኛ እንዳትሆኑ ውጤታማ እንዳትሆኑ የሚገረግራችሁ እና ስራችሁም እንዲሰናከል ደስታ እንዲርቃችሁ ሰላም እንድታጡ በሽተኛ እንድትሆኑ እነዚህን የዘር መናፈስት እየሰቡ ሰው ላይ የሚልኩ አካላቶች አሉ ቅርግብ እንዳልኳችሁ ብዙ ጊዜ ሰብ ወይም መተት እየተባለ የሚጠራው መስተፋቅር ሌላው ከዚህ ጋር ተያይዞ የሚመጣ ነገር ነው የሰው ልጅ አእምሮ በማደንዘዝ የዛር መናፈስ የሰው ልጅ አእምሮ ተቆጣጥሮ የሰው ልጅ አእምሮ ብሬን በማድረግ ማኒፕሌት በማድረግ ሰዎችን ላልተገባ የሰዎችን አእምሮ ቅኝ የሚገዙ ሰዎች አሉ መስተፋቅር ማለት የሰዎችን አእምሮ የሰዎችን መንፈስ ቅኝ መግዣ መሳሪያ ነው በማን በዛር መናፈስት እንግዲህ እነዚህ ሁሉ ከዚህ በፊት አስቀድመን ያየናቸው ዛሮች ራሳቸው መጥተው ሰዎችን ሲያጠቁ ነው ሰዎች ሰዎችን ለማጥቃት ደግሞ የዛር መናፈስትን እንደ መሳሪያ ይጠቀሙባቸዋል እንደ መሳሪያ እነሱን ለመጠቀም እራሳቸውን ልጆቻቸውን ህይወታቸውን ይገብረው ማለት ነው ከእግዚአብሔር ስርዓት አፈንግጠው ማለት ከቅዱሳት መጽሀፍት ስርዓት አፈንግጠው ማለት ነው ስለዚህ ራሳችንን በመንፈሳዊ ህይወት እስካላጠናከርን ድረስ ራሳችንን ተጋላጭ እስካደረገን ድረስ በመንፈሳ ድረስ እንግዲህ በእነዚህ በክፉ ሰዎች ጥቃት በዛር መናፈስ ጥቃት መጋለጣችን አይቀሪ ነው ስለዚህ በሁለት አይነት መልኩ አንደኛው ራሳቸው የዛር መናፈስ መተው ሲያጠቁን ሁለተኛ ክፉ ሰዎች የዛር መናፈስ ስንስበው እኛን ሲያጠቁን በሽታ ይገጥመናል እንዳልኳችሁ ሁለተኛ በህይወታችን ውጤታማ እንዳንሆን እንሆናለን ከማንም በተሻለ እንሰራለን ውጤታ አልሆንም ከማንም በተሻለ ገንዘብ እንሰበስባለን አይበረከትም ከማንም በተሻለ ለፍቅረኛችን ታማኝ እንሆናለን ጥሩ የፍቅር ህይወት የለንም ከማንም በተሻለ እናጠናለን ውጤታ ማንንም እንግዲህ ከዚህ ጋር የተያያዙ ችግሮች አብዛኛውን ጊዜ ሲገጥሙን መንፈሳዊ ፈተና አንደኛው መንስኤ ነው ስጋዊ ፈተና የለውም ማለት አልችልም ሁሉም መንፈሳዊ ፈተና ነው ማለት አልችልም ግን በዚህው እንግዲህ በክፉ መሰቦች መሰሪነት ውጤታማ አንዳንድሆን እነዚህ የዛር መናፈስ በህይወታችን ውስጥ እየገቡ ይገረግሩናል ይፈትኑናል ሊያስተናክሉናል ስለዚህ በሁለቱም ማካሄድ አሁን ባልኳቸው ሰዎች በዛር መናፈስ ሲያጠቁንም ዛሮች በቀጠታ ምንጃመጠው ሲያጠቁን አባቶቻችን ያስቀመጧቸው የተለያዩ መድኃኒቶች አሉ ከእነሱ መካከል ዛሬ አንዱን ነው ልጠቁሟቸው የወደድኩት ይሄ እውቀት መፍትሄ ስራ ይባላል እንግዲህ ከቃሉም እንደምንረዳው ስራ ክፉ ነገርን ለክፉ ነገር የተቀመጠ መፍትሄ እንደማለት ነው ለክፉ ነገር መፍትሄ ስራ የሚባሉ በጣም በርካታ መጽሐፎች አሉ አንድ መጽሐፍ አይደለም መፍትሄ ስራ አምስት አይነት የተለያዩ የመፍትሄ ስራ አይነት መጽሐፎች አሉ እነዚህ መጽሐፍቶች በቀጥታ የሚያገለግሉት በመተት ምክንያት በክፉ መናፈስ ተሰራ በክፉ ሰዎች ስራ የሚመጡ በሽታዎችን ለመፈወስ የሚያገለግል መጽሐፍ ነው ለምሳሌ ከፍተኛ የሆነ ራስ ምታት ሊሆን ይችላል አለም የማይፈው ሰው ድብርት የድብርት በሽታ ሊሆን ይችላል ዲፕሬሽን ሊሆን ይችላል ስትረስ ሊሆን ይችላል አንዛይቲ ሊሆን ይችላል ቅድም እንዳልኳቸው ደግሞ መስተፋገር ሊሆን ይችላል ወይም ደግሞ በህይወታችን ውስጥ ስኬታማ እንዳንሆን ህይወታችን ውስጥ እየገባ የሚፈትነን ክፉ መንፈስ አለ ይህን ክፉ መንፈስ ከስዳር ከስራ ከህይወታችን ውስጥ ለማውጣት አባቶቻችን የሚጸልዩትና የሚጠቀሙበት እጅግ በጣም ጥንታዊ የሆነ የጥበብ የመፍትሄ የመድሃኒት መጽሐፍ ነው መፍትሄ ስራይ እንግዲህ መፍትሄ ስራይ በሶስትና በአራት መንገድ ነው ህክምናውን የሚሰጡት አባቶች አንደኛው እዛ ውስጥ ያሉትን ቃል እግዚአብሔሮች በመጥራት ታማሚውን በማጥመቅ እንደ በሽታው አይነት ለምሳሌ በመናፈስ ጥቃትን መጥቶ ፊዚዮሎጂካል ወይም ባዮሎጂካል የሆነ በተለይ ፊዚዮሎጂካል የሆነ ለህመም ተጋላጭ እንሆናል በዚህ ጊዜ ትሪትመንቱም ልክ እንደዛው ፊዚዮሎጂካል ነው የሚሆነው አባቶች ምን ያህል የረቀቁ መሆኑን የረቀቁ መሆናቸውን የምንረዳበት አንደኛው ነጥብ ይሄ ነው ፊዚዮሎጂካል ለሆኑ ነገሮች ፊዚዮሎጂካል የሆነ መፍትሄ ነው የሚሰጡት ሳይኮሎጂካል ለሆነ ነገር ሳይኮሎጂካል የሆነ መፍትሄ ነው የሚሰጡት መንፈሳዊ ለሆነ ነገር መንፈሳዊ የሆነ መፍትሄ ነው የሚሰጡት መፍትሄ ስራ ላይ ሶስቱም አይነት የመድኃኒት አሰጣጦች አሉ መንፈሳዊ በሆነው መንፈሳዊ በሆነው ስጋዊ ለሆነ ወይም ፊዚዮሎጂካል ለሆነው መድኃኒቶችን ቀምመው ይሰጣሉ ሳይኮሎጂካል ለሆነው ልክ እንደዚሁ የምክር አገልግሎት አባቶቻችን ይሰጣሉ ይህንን ነው የሚያዘው መፍትሄ ስራዊ መጽሐፍ ከዚህ ውጭ የለውም ፊዚዮሎጂካል ለሆኑ በሽታዎች በዛር መናፈስትም ሆነ በመተት ለሚመጡ ፊዚዮሎጂካል ለሆኑ በሽታዎች እጽዋትን በመቀመም ር ሳይንቲፊክ በሆነ ያው ቀር ስለሆነን መድኃኒት አዘጋጆቹ አዘገጃጀቶቹ ባህላዊ ሊሆን ይችላሉ ለዛ ነው ባህላዊ ህክምና የተባለው እንጂ እውቀቱ ባህላዊ ሆኑ አይደለም ሳይንሳዊ ነው እውቀቱ ሳይንቲፊክ ነው እውቀቱ አዘገጃጀታችን ግን ባህላዊ ሊሆን ይችላል ዞሮ ዞሮ ፊዚዮሎጂካል ለሆኑ ወይም ደግሞ መናፈስ አትክተውን ፊዚዮሎጂካል የሆነ ውጤት ሲኖራቸው መድኃኒቶችን በመቀመም መድኒቶችን የሚሰጡበት መጽሐፍ ነው በዚህ መጽሐፍ ላይ ለየትኛው በሽታ የትኛው እጽዋቶች ተቀምመው በምን አይነት መልኩ በምን ያህል ሎዞች መሰጠት አለበት የሚለው ተቀምጧል መንፈሳዊ ለሆኑ ደግሞ ልክ እንደዚሁ በስርዓተ ጸሎት በስርዓተ ጥምቀት ሰዎችን የሚፈውሱበት አካሄድ አለ ይኛውም ልክ እንደዚሁ ስፔሲፊክ ሆኖ በዚሁ መጽሐፍ ላይ ተቀምጧል ከሳይኮሎጂ ጋር በተያያዘ ደግሞ ጅግ በጣም የሚያስደንቀው በመፍትሄ ስራዊ መጽሐፍ ውስጥ አርት አለ ከለር ቴራፒ አለ እንግዲህ ምዕራቧንን በቅርብ የደረሰበት በተለይ በጣም ከፍተኛ ለሆኑ የአእምሮ በሽታዎች አርስ ቴራፒን እና ከለር ምዕራቢያኖቹ ይጠቀማሉ ልክ እንደ ስኪዝዮፈርኒክ አይነት በሽታዎች ለዲፕሬሽን ለስትረስ እነዚህም የአርስ ቴራፒ ና ከለር ቴራፒን ይጠቀማሉ በዚህ መጽሐፍ መሰረት በተለያዩ ስፒሪችዋል ጥቃቶች በዛር መናፈስ ጥቃቶች ለሚመጡ ለአይምሮ መረበሾች አባቶቻችን መፍትሄ የስራዊ መጽሐፍ ላይ የቀለማት ህክምናን ይጠቀሙ ነበር ከለር ቴራፒን ይጠቀሙ ነበረ የአርት ቴራፒ ሊጠቀሙ ነበረ ምን ያህል ሳይንሳዊ እንደነበሩ እና ምን ያህል ከአለሙ ምን ያህል ከሳይንስ ምን ያህል ከሳይኮሎጂ ምን ያህል ከሳይካትሪ ሳይንስ አስቀድመ አባቶቻችን ይሄን ነገር የተገብሩ እንደነበረ ትልቁ ማሳያ መፍትሄ ስራዊ መጽሐፍ ነው እጅግ በጣም አስደናቂ መጽሐፍ ፕራክቲካሊ ሳይንስ የሆነ ጥንታዊ የኢትዮጵያውያን ሊቃውንት አባቶቻችን መጽሐፍ ነው ስለዚህ በዛር አማካኝነት ለሚመጡ ፊዚዮሎጂካል በሽታዎች ሳይኮሎጂካል በሽታዎች እንዲሁም ደግሞ የመንፈስ በሽታዎች አባቶቻችን መድኃኒት የሚሰጡበት ስለ መድኃኒቱ ሰፊ ማብራሪያ የሰጡበት እጅግ በጣም ጥንታዊ መጽሐፍ ነው መፍትሄ ስራይ ሌሎች ከዚሁ ጋር የተገናኙ ጥንታዊ መጽሐፍቶችን እና የህክምና አይነቶችን በሌላ ቪዲዮ የምመለስበት ይሆናል ከዚህ ጋር ግን በተገናኘ ያላችሁን ገጠመኞች የምታውቁትን እውቀት ብታካፍሉኝ እጅግ በጣም ደስ ይለኛል